አደገኛ መከራ ውስጥ ሆነ ነው ማይህ እነት ነው አደገኛ መከራ አንተዋወቅም አንተዋወቅ ከጋምቤላ ነው የመጣሁኝ ከጋምቤላ መጣሁ ባንተ ህይወት ውስጥ እየተፈራረቁ ከጌታ ቤት እንድትወጣ የሚያደርጉ ነገሮች በስተዋል ልክ ነው ትክክል ነው ተጠጣ ነበር በፊት አው ታጨስ ነበር ቆይቷል እሱ በጣም ረጅም ቆይቷል ግን አሁን አቆመሃል ሁሉ ነገር አቆሚያለሁ አይደለም አሁን ቸርች መሄድ አቆመሃል አው ዛሬ ቀንህ ነው አመስግኑ አሜን ያለ ሰው አጨብጭበው ዛሬ ቀናችሁ ነው እኔ ይሄን ቃል ነግሬያችኋለሁ የኔ እጅ አጭር ነው የነብይ እጅ አጭር ነው ረጅም የሆነ እጅ ቤታችሁ ገባ ንገሩት አጠገባችሁ ሰው መገረም ይሆናል መገረም ይሆናል አጥር እንደሚታጠር ነገር መንገድ ተዘክቶ ነው ማየው ትክክል ነው ልክ ነው እውነት ነው ስራህን አታክ የሚያረግ የጠላት እጅ አለው እውነት ነው ስራ እየሰራህ ነው አዎ ትሰራለህ መሐንዲስ ነኝ መሐንዲስ ነህ ግን በስራህ መካከል አንድ ወንድና አንድ ሴት ጠላትነትን ይዘው ባንተ ስም በመሟረትና በመደገም ስራህን እንዲያስጠላህ ለማድረግ የተደረገ ድግስ ዛሬ ፈረሰ አሜን እስቲ ፈረሰ በሉት ፈረሰ በጣም እየደከምክ ስትሰራ ነው ማይክ ግን ስኬት የለም የለም እውነት ነው ረጅም አመት ሰርተሃል አዎ ግን በእጅ ላይ ባዶ የለም ምንም ነገር የለም እግዚአብሔር ምስክሬ ነው ዛሬ የደፍተራ ትብታብ ከእጁ ላይ ተመታ አሜን ምርር ብሎሃል ለብዙ ሰው መንገድ ሆነሃል አንተ ግን ኋላ ቀርተሃል እውነት ነው ልክ ነው ብዙ ሰዎች ባንተ አልፈው ስኬት አግኝቷቸዋል እውነት ነው አንተ ግን ኋላ ነው ያለው ትክክል ነው ትሰራለህ ባዶ ትሰራለህ ባዶ ላንተ ጥያቄ የሆነው ይሄ ነው አቅም አጣ አይደለም ዕውቀት አጣ አይደለም ግን ነገርህ ተይዟል እዚህ ቤት ቁልፍ አለ አሜን ዛሬ ነገርህ ይፈታል ለሚል አመን ይበለኝ አሜን ዞር በልና ነገርህ ይፈታል በሉት ነገርሽ ይፈታል ረጅም አመት ቼና ፋንታ ራሲካ ፕራዲካስ የ14 አመት ታሪክ ተገለበጠ አሜን አሜን ስንት ነው 14 አመት ልክ ነው ይሄ እውነት ነው ባለቤቴ ነች የለች ተለያይተናል ተለያያችሁ ላንተና ለሶስት ሰው ማምለጥ ሆኗል አሜን ካንተ ጋር አራት ሰው ማምለጥ ሆኗል አሜን እስቲ አመለጥ ከበሉት አሜን ባለቤት ከተፋታችሁ ስንት አመት ሆነ 4 አመት የት ነው ያለችው ጋምቤላ አዲስ አበባ እዚ እኔ ነዋሪነቴ አዲስ አበባ ነው ግን ለስራ ነው ጋምቤላ ይርኩ 2 አመት ላንተና እሷ ተለያይታችኋል ተለያይተናል አትደዋወሉ ልጅ አለን በልጅ ምክንያት እንደዋወላለን እስቲ ነገር ይፈታ በሉት ደፍተራ ነው በሴት ቤታችሁን ያብላሽው ስራህን ያብላሽው ደፍተራ ነው ሰርተህ እንዳትረካ ሳንቲም ይበተነብኝ ነበር ከሷ ጋር ሆኜ ሳይሆን በፊት በጣም የሚገርመው አንተ ሽባ እንድትሆን ስራህ እንዲበላሽ ሰርተህ ሰው እንዳትሆን ያደረገ ደፍተራ ተገለበጠ አሜን እነት ነው ደፍተራ አለ ጎረቤቴ ነበር ሳንቲም ይበተነብናል የተቋጠረ ነገር ይወረወርብናል ቤቴ ውስጥ ይወረወራል በረከት የለኝም በቃ ከፋርክ በረከትህን የበላ ደፍተራ ይገልበጥ አሜን ይገልበጥ ነገርህን ያዘ ዛሬ ይልቀቅ አሜን አሜን ላለ ዛሬ ማምለጥ ይሆና አሜን እስቲ ይልቀቅ በላንዴ አሜን እግዚአብሔር መስክሬ ነው እዛው ስራ ላይ እዛው ጠላትዬ እየተጣላ ባለበት ስራ ላይ እግዚአብሔር ዛሬ ይባርካል አሜን ይሁንለት አሜን ዛሬ በሉት ዛሬ ነገርን ተፈታ በሉት ተፈታ ጌታቸው ማን ነው ጌታቸው ጌታቸው ብዙ ናቸው አንድ ጓደኛ ሞቷል አንድ ደግሞ አሁንም አለ በፊት አብረን እኔ ፖሊስ ነበርኩ መጀመሪያ ጌታንም ማያቅ አለ አጭ ሰው ዛሬ ተገለበጠ አሜን እጃችሁን ዘርጉና ፈርሷል በሉት ፈርሶልሃል እኔ ዛሬ ዋ ምልክትን አድርግ በዚህ ሰው ላይ ምልክት ይሁን አሜን ሰውነት ውስጥ ህመማ ያለው ህመማ ያለው አጥንትህን ይዟል ሰውነት በሙሉ ያደከመ አንተን ወደ መቃብር ለመውሰድ ያለ ዛሬ ተገለበጠ አሜን እንድትሞት ነው የሚፈልገው ብራዘር ዛሬ ገለበጠው ኢየሱስ አሜን የደፍተራ ድግምት ተመታ አሜን ዛሬ በኢየሱስ ስም የእግዚአብሔር እሳት አሜን ከጌታ ጋር ተጣበቅ አሜን ከመሰልቸት የተነሳ
ከጌታ ጋር ላልተሃል ተጣበቅ ከኢየሱስ ጋር ወደ ቸርች ግባ ወደ ጌታ ጉያ በደንብ ግባ እግዚአብሔር ነገርን ፈቷል አሜን መጣ ተመስክራለሁ በቅርብ ቀን መስክራለሁ ቤት እንዲስተካከል ጸልይ እንደ እግዚአብሔር ፈቃድ እግዚአብሔር ጣልቃ ይገባል አሜን ሰላም ይብዛል አጨብጭባችሁ ለጌታ ክብር ተቀመጥ ሰሜን የሚባል ሀገር ታቃል? ታቃል? እ? ያለኩበት ሀገር የለም ኢትዮጵያ። ባለቤቴ ብዙ አትናገር። አንተ በጣም ተናዳጅ ሰው ነህ። አዎ። ያየኸውን ነገር ማትለቅ ሰው ነህ። እናት ነው። እሷ አሁን ተናገረች አሁን ትተዋለች። አንድ ነገር ተጨባጭ ሆኖ ማየት የምትፈልግ ሰው ነህ። እናት ነው። ነገ የሚባለው ነገር ላይ ብዙ አታምንም። እናት ነው። ባለቤቴ ትናገራለች ግን ቶሎ ትተዋለች። አንተ ግን አንድ ነገር ከተናገርክ የዛሬ ምናምን አመት በሙሉ ይሄ ምንድነው የሚባለው እንትን ሴቭ ዳውንሎድ እንደሚደረግ የሆነ ነገር ከተነካክ እንዳለ ዝርግፍ አርጋ እጽፋው አለኝ ማስታወሻም ይዛለሁ ይጽፋው ወጭ ወጭ አርጋ አንተ ይጽፋው እሱ መሸናነፍ የሚባለው ነገር በህይወት ላይ ቢኖር ይሄ ቤት ተመልሶ መቆም ይችል ቤት ነው ከተጎዳህበት ጉዳት የተነሳ ይሄን ቤት ለአመታቶች የራሱ ጉዳይ በሚል በመሸሽ በጣም ብዙ ነገሮች ተበለሻሹ እነት ሸት እነት ነው እኔ ስለከፋኝ ሻንጣዬን ብቻ ነው ይዤውጣሁኝ ከ9 አመት ቤቴ ቤት የፈረሰበት ጉዳይ አንተም ላይ አለ እሷም ላይ አለ እነት ነው እልህ የተሞላበት ቤት ሆነና አመታቶች ተቆጠረ እነት ነው ቤት እንዲፈርስ ለበቀል ቤት የገባ ሰው አለ ቤት እንዲፈርስ አዎ ያም ሰው አለ አሁንም ቤት ግን እንደፈረሰ እንደ አንድ ልጅ ነው አይደል ቀደም ያልከው አዎ ያ ልጅን ልታገኘው ትደውላለህ አዎ እሷን ጠይቀታቀጣል አይ ልጅን ነው ቀጥታ የምታገኘው እሱ ራሱ ይደውልልኛል ልጅክ አዎ እሷን አትፈልጋት አዎ አትመጣም በትፈልጋትም ከዚህ በኋላ እኔ ዛሬ መጸለየው ጸሎት በእናንተ በሁለታችሁ መካከል እግዚአብሔር የሚባል አምላክ ጣልቃ ይግባ አሜን አሁን ለምሳሌ የእግዚአብሔር ሰው ባለት ስማይ በደም እኔ ከእቴ ጋር መቼ ማለት ጣላም ብጣላ ማለት እኔ ከእቴ ጋር ብርጣላ በሰድባት በሰድበኝ ማን ነው ጻድቅ አሁን ቆይ እኔም ሰድቢያት እሷም ልጅ አርጋ ሰድባ እኔም መጀጃት እሷም መታኝ አሁን እሷ ፍረድ ብትል ይፈርድላታል እኔ የሆነ ጥፋት አጥፍቼ እሷ ግን ጸጥ ብላ ዋጥ አርጋ ጌታ ሆይ እውነት ይሄ ለኔ ይከባኛል ለምን እንዲህ ተባልኩ ብቻ ግን እውነቱን አውጣ ብላ ዝም ብላ እኔ በድያት ዝም ብትል የሷን ጨዋታ እግዚአብሔር አይሰማም ተመሳሳይ ሆናችሁ የማንን ሰው ጨዋታ ይስማ እውነት ሸት እውነት ነው እጅን ዛወራ ሚስጥር ናት እቺ ጉዳይ እውነት ነው አጨብጭበ ለጌታ ክብር ስጥ እግዚአብሔር ስራህን ያበላሸውን ቅድም እግዚአብሔር ሰው እንዳለ ፌል የተማርክ ሰው እንደሆንክ ምንም መሆን የሚችል ፖቴንሻል ያለ ሰው እንደሆንክ ቀደም እግዚአብሔር ሰው ሲናገር ሰምቻለሁ እነት ነው ከዚህ በኋላ እንደ ትናንትናው ህይወትህ እንዳይሆን ተመሳሳይ የሆነውን ህይወትህን አስተካክል እሺ እግዚአብሔር ፍረድ ምን ሰው መንገዱ እንደ እግዚአብሔር የሆነ ሰው መሆን አለበት ብዙ መነካካቶች ያሉበት ህይወት ውስጥ እንዳለክ አያለው ይሄ መነክ ከዚህ በኋላ ወዳጄ ቀሪ ዘመንህ ቀጣይ ዘመንህ የትላንትናውን ያሰብክ የነገህን እንዳታበላሽ እግዚአብሔር ዛሬ ጣልቃ ይግባ አሜን ሰይጣን አንድ ነገር ይዞ ወጥቷል የትላንትናህን ያሳየክ የነገህን ሊያበላሽብህ እሊ ከዚህ በኋላ አይሞቀ አይበርድ ድረጅ ጻጥ ያለ ህይወት ውስጥ ጌታ ግን እንደዚህ ያለኝ ነው የትላንትናህን ተው ያልተውከው አለ
እሺ ተው በሉት እንዲሳካለ ተፈልጋለ እንደ ተማረ ሰው የለፋበትን ግልክ ገበሬ ዘር ሲዘራ ፍሬ ለማየት ለማጨድ እንደሆነ ድካም ብዙ ዋጋ መክፈል ፍሬን ይዞ መምጣት እንዲመጣለ ተፈልጋለ አዎ የትላንትና አንተው ጌታን ተው እንዲ ብለሽ አውሪ ያለኝ ጌታ የትላንትናውን ይተው እሺ ምትተው ጉዳይ ወናትሽ ተዋለ ተወዳጄ ምስጥር ነው ዝግባይ መካከላላ ወራ ያንን ግን ወሰነ የታውከላታ እግዚአብሔር የሚባል አምላክ እንዳለ እንደሚረዳ ታሪክ እንደሚቀይር ቆመ አደባባይ ላይ የምትመሰክረው ነገር በህይወት ላይ ይሰራል አሜን የትላንትናህን ግን ካልተውክ ከነቢያት ሁሉ ጋር ነው የምትጣለው ከነቢያት ጋር ሁሉ ጋር ነው የምትጣለው ያው ጌታ ኢየሱስ መሰከረ ነው ብለህ አሁን ይሆንልህ ተብሎ ራስ ያልሆነልህ ማለት ነገር አለ በጣም ብዙ ነገር አለ ያው እንግዲህ በቃ እንዲሆንልህ ትፈልጋለህ አዎ ተው ይትላንትና እሺ እሺ ነገር ተው በሉት ሚስተር ነው እግዚአብሔር ያወራኝ ያለው ጉዳይ ተው አለው አሜን ራሱ እግዚአብሔር ያየው ጉዳይ አንተ የምታቀው ጉዳይ ምክንያቱም ነገህን አበላሽቶ ነገህን ስኬት ከልክሎ ነገህን ረፍት ከልክሎ የባከነ ድካም የሞላበት ፍሬ ቢስ የሆነ ህይወት እንድትኖር እውነት ነው ተው በሉት በቃ ሚስተር ነው አላወራም እግዚአብሔር የማገለግለው ሚስተር ይሄን ካልተውክ ግን ሺ ነቢያቶች ቢተነብዩ በእውነት ነው ምነግር ያው እግዚአብሔርም ሰው ተንብዮልሃል የፍሬ አመት ብራም እንደሚሆንልህ ያ ቃል አንተ ጋር መጥቶ አካል እንዲለብስ ፍሬንድ ያ ብዙ ነቢያቶች ከኛ ነብዩ ከመተንበዩ በፊት አሁን እኔ ከመወረባይ ማአት ነቢያቶ ብሮ እውነት ነው ባያ ባገኙኝ ቁጥር እናገሩኛል ነቢያቶች የለም ታወው ታዋለው ተቀምጧል ጉብ ብሎ ተቀምጧል መርከም ሆኖ ተቀምጧል ወይ አይለቅ ወይ አትለቀው ወይ ፈታ ወይ አትፈታ እዚያው እንደ አዙሪት ለውጥ በሌለ ህይወት ዘመንህን በልቶ ዘመንና ጉልበት ከተበላ በኋላ ነገሮች ሁሉ ከደከሙ በኋላ ሰይጣን ሊያበሳጭና ሊገድል የወጣበት አጀንዳ አለ ተው የትላንትናው ኢዘይ ሲያገኘው በውሳኔ በጭካኔ ሪጀክት አድርጎ ጥሎ ተጸይፎት እግዚአብሔር ሆይ ካንተ ጋር መስማማት ይሻላል ብሎ የሚኖርበት የመለኮት አቅም በላዩ ላይ ይወደቅ አቅም ካጣበት ይነሳና ብዙ ኃይል ይሞላ አሜን ሰይጣን አንተንም ይጠብቃል ሚስተህንም ይጠብቃታል አጠባበቁ እንዲበላሽ የትላንትናውን ተውት እግዚአብሔር እንዳያል እንደጨካኝ መልካምነቱን ይዞ በፊታችሁ ወጥቷል አሜን መተው ይሁን አጨብጭባችሁ ለጌታ ክብር ስጡ Thank you.